በኢትዮጵያ ሙስሊሞች ዘንድ የነበረውን ከፍተኛ የመረጃ ልውውጥ ክፍተት ለመድፈን ለአመታት ተክተናል። በጦርነት መሃል በተጎዱ ሀሪማዎች መድረሳዎች ሳይቀር እየተገኘን ለተረፉት መጽናናትን ለታመሙት ህክምና አጀላቸው ደርሶ ወደ አኬራ ለተሻገሩትም የኡማውን ዱዓ ስናሳልጥ ከርመናል ድሎቻችንን ዘግበን በደሎቻችንን አላለፍንም ደስታዎቻችንን ለማብሰር በታተር ነው ልክ ፊትናዎቻችንን ለመጋፈጥ አልሰነፍንም አሁን ደግሞ የአገልግሎት አድማሳችን እየሰፋ ሀሩን ዳዋ ሀሩን ወቅታዊና አሩን ፕላስ ብለን በሶስት የዩቲዩብ ቻናሎች የሚመሩ በሁሉም የማህበራዊ ሚዲያ ፕላትፎርሞች ማለትም በፌስቡክ ቴሌግራም በቲክቶክ በዋትሳፕ በሁሉም አማራጮች በሙሉ አቅማችን ማውን በመረጃ በዳዋና በሁለገብ ሚዲያ ግብአት የሚካድሙ የህፃናት የታዳጊዎች የወጣቶች የአዛውንት የሁሉም የህብረተሰብ ክፍሎችን ፍላጎት ያማከሉ ዝግጅቶችን አሰናተን መጥተናል አላማችን በሙስሊሙ ማህበረሰብ ዘንድ የመረጃ ክፍተት እንዳይኖር ምትጋት ነው ሐሩን የናንተው ድምፅ ሩምዲያ በእስላማዊ ተቋማት ከመሁራን ጋር ያላቸውን ሚና በተመለከተ ሰፊ ስራ ውይይት አድርጎ ነበረ ና እንድተመለከቱት ያው በአንድ በኩል የእኛን ስራ ተናጥቀናል ለሌት ሁሉ ጊዜ ወስጄ እንቅልፈንትቼ የተከታተልኩበት አጋጣሚ ነበረ እንዲህ ያለ ስራዎች የሚሻሙንን ተቋማትን እንፈልጋለን ምሁራኖች ማለት ወሳኝ ናቸው ብዬ ነው ማምነው ወሳኝ ትርፍ ሳይሆን ሱናም ሳይሆን ዋጅብ ነው ምሁራንን በዚህ በመጅልስ ዙሪያ ማሳለፍ ግዴታ ነው ብዬ ነው ይምጡ ይደራጁ ይምጡ ይደራጁ ይምጡ ይደራጁ ነው ማለት የሀሮ ሚዲያ አዳዲስ የዩትብ ቻናሎችን ማለትም ሀሮን ወቅታዊ ሀሮን ፕላስን ሰብስክራይብ በማድረግ ቤተሰብ ይሆነ ለወዳጅ ዘምሮቸው በማጋራት አብረውን ይሆን ሊንኮቹን ከታች ባለው ዲስክሪፕሽን እያገኛሉ ሀሮን ሚዲያ የሙስሊሙ ድምፅ ሰላም አሌኩም ወረመቱላ ወርካቱ የተከበራችሁና የተወደዳችሁ የአሮ ሚዲያ ቤተሰቦች በአለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ኑሮ እያላችሁበት ሰላምታችን ይድረሳችሁ በዛሬው ፕሮግራማችን አሮ ሚዲያ ታሳስ 4 2016 ዓ ምት የመሁራን ሚና በሰላማዊ ተቋማት ግንባታ በሚል መሪ ሀሳብ በቢላሉ ለሀበሽ አዳራሽ እንግዲህ የኢስላማዊ ተቋማት አመራሮች የፌዴራል መጅሊሱን ጨምሮ ማለት ነው እንዲሁም ከተለያዩ ሙያዎች ውስጥ ያሉ ምሁራኖች የተሳተፉበት ሰፊ ውይይት ማድረጉ ይታወሳል ይህንን ፕሮግራም እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት የሆኑት የክብር ዶክተር ሺ ሀጂ እብራሂም ቱፋ ፕሮግራማችንን ተመልክተው አስተያየታቸውን ለሀሩም ሚዲያ መስራች አብድራሂም አህመድ ገልጸውለት ነንበር ከዛ ባሻገር ደግሞ ያላቸውን ሀሳብ እኛም እንዲሁ ዝሳቸው ቢሮ በአካል ተገኝተን ማለት ነው ሀሳባቸውን ወደ እናንተ ልናደርስ ወደድን የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት ከምሁራን ጋር ብትያያዘ ምን እየሰራ ነው ወደፊት ስ አሉት የሀሮ ሚዲያ ፕሮግራም ምን ይመስል ነበረ በቆይታችን ከእሳቸው ጋር በምናደረገው ቆይታ የምንመለከተው ይሆናል አብራችሁ እንድትቆዩ አይጋበዝኳችሁ ፕሮግራሙን አዘጋጅቶ በማቅረቡ በኩል እኔ ከማል ነው ብዬነኝ ከአሜራ ባለሙያው ሰላድን መሐመድ እንዲሁም በዳይሬክቲንግ በኩል ደግሞ ባህሩ አባስ አለ በድጋሜ አብራችሁን ቆዩ የሀሮን ሚዲያ አዳዲስ የዩትብ ቻናሎችን ማለትም ሀሮን ወቅታዊ ሀሩን ፕላስን ሰብስክራይብ በማድረግ ቤተሰብ ይሆነ ለወዳጅ ዘምሮቸው በማጋራት አብረውን ይሆን ሊንኮቹን ከታች ባለው ዲስክሪፕሽን እያገኛሉ ሀሩን ሚዲያ የሙስሊሙ ድምፅ መልካም እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት የክቡር ዶክተር ሺ ሀጂ ኢብራሂም እጅግ በጣም ከልብ አመሰግናለሁ በሃሮ ሚዲያ ተመልካቾች ስም በእርግጥ ሃሮ ሚዲያ ለእርስ ሩቅ አደለም እና ስለፈቀዱልን ግን እጅግ ከልብ አመሰግናለሁ ማሰግናቸዋል መልካም በድጋሚ ምስጋና እያቀረብኩ እንግዲህ ሃሮ ሚዲያ ታሳስ አራት በቢላሉ አዳራሽ አዘጋጀን ፕሮግራም ተመልክተው አሳቦትን ለሃሮ ሚዲያ መስራች እና ዋና ስራ አስኪያጅ አብዱራሂም ገልጸውለት ነበር በዛ እጅግ በጣም እናመሰግናለን እንደው እንዴት አገኙት ፕሮግራማችንን ሀሮ ሚዲያ እስላማዊ ተቋማት ከምሁራን ጋር ያላቸውን ሚና በተመለከተ ሰፊ ስራ ውይይት አድርጎ ነበረ እና እንድተመለከቱ ተሱ አልሐምዱላ ወሰለም ላ ነቢይና ሙሐመድን ላ አሊ አጅማን ውድ ወንድሞቻችን በየ ሰላምታ እያልኩኝ አሰላሙ አሌይኩም ወረመትላ ወበረካትሁ ለማለት ወዳለው አሩ ሚድያ ሲያስተባብር የነበረው ሙሁራን የሙስልን ሙሁራን የሙስሊሞችን ተቋም ግንባታ ሚና የሚለውን ያው በአካል እዛ ባልገኝም አንድ ሪፖርቱ ከኛ ተወካይ ከሆኑት ከመጅልሱ ዋና ስራ አስካጅ ደርሶኛል በሌላ በኩል ደግሞ በሶሻል ሚዲያ በደንብ ጊዜ ሰጥቼ ደስ ስላለኝ ምንም ጊዜ ጠባብ ቢሆንም ተከታት እያለው ለሌት ሁሉ ጊዜ ወስጄ እንቅልፌንትቼ የተከታተልኩበት አጋጣሚ ነበረ አንዴ ብቻ ሳይሆን ሁላቴ ሶስቴ በጣም የተረካሁበት ብቻ ሳይሆን ለወደፊት ተጠናክሮ መቀጠል አልበት የምለውን ሁሉ ያከልኩበት ፕሮግራም ነበረ ተጀምረዋል እንግዲህ አልቋል ማለት አይደለም ተጠናክረው እንድቀጥልም አላማችንም አላማ አይንም ነው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ያው በአንድ በኩል የኛን ስራ ተናጥቀናል እንድንነጠቅ የምንፈልገው እንዲህ ያለ ስራዎች የሚሻሙንን ተቋማትን እንፈልጋለን ለተደረጉ ለተሰሩ ስራዎች ሁሉ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ሀሩን ሚዲያን ደግሜ ደጋግሜ ሊያመሰግን ወዳለሁ አላ የጨምርላት አላ ይጨምርላችሁ እዚ ላይ የምትሰሩትን ሁሉ ያው በቀና በቅንነት እንደሚሰሩ አይተናል ተግባር አላ የጨምርላችሁ ነው የምንለው የተደረገ ፕሮጀክት ታሪካዊ ነው ተጠናክሮ መቀጠል አለበት በምንችለው ሁሉ ከእናንተ ጎን የሆነን ተጠናክሮ ተስፋፍቶ ምሁራን ነኝ የሚለው ሁሉ ተሳትፎበት እንድቀጥልም የምናበረታታ እና የምናግዝ መሆናችንም በዚህ አጋጣሚ ለመግለጽ ወዳለሁ መልካም እጅግ በጣም እናመሰግናለን ክብር ዶክተር ሺሃጅ ኢብራሂም ምናልባት ሁለተኛው ጥያቄ የሚሆነው እንደው እርስ ምሁራኖች በእስላማዊ ተቋማት ግንባታ ያላቸው ሚና ምንድን ነው ብለው ያስባሉ ሙራኖች በእስላማዊ ተቋማት ግንባታ ፋንታ እስላማዊ ተቋማት ብቸኛና ትልቁ ኢትዮጵያ ስልምና ጉዳይ ጠቅላይ ምክር ቤት ቢሆንም ምአት እስላማዊ ተቋማት በሀገራችንም ሆነ በሌላ ሀገር ይኖራሉ ለመልካም ለዲን እድገት ለሰላም የተመሰረቱና አላማቸውን በዛ መሰረት ይዘው የሚሄዱት እስላማዊ ተቋማት ማአት አሉ በሀገራችን እኛ የመሰረት ናቸውና ከኛ በፊትም የተመሰረቱ ይህ መጅልስ እውቅና ከማገኘቱ በፊት ቀደም ብለው ከመንግስት ፍቃድ አውጥቶ እየሰሩ ያሉ ያው እንደ ሀገራችን ቢቁ ናቸው ባንልም ማአት ስላሉ ተቋማቶች የሚፈልጉት ምሁርን ነው አዋቂን ነው እውቀትን ነው በተለይ መጅልሳችን በእውቀት ነው የሚመራ በእውቀት እንድመራም እንሰራለን የሰራልም እንሻ አላሁ ተላ አላህ ስብሓንሁ ወተላ ነቢዩ ሙሐመድን ለ ላሁ ለ ወሰለም ወደ እኛ ስልካቸው مجمرا يسنك الله جو وقتن فعلم أنه لا إله إلا الله واستغفر لذنبك مجمرا وقتن كمان من يوم سراب فيس آه إمام البخاري رحمه الله كتابات جولاي تلقوا رئيس أدرقوا ياسكمتوت ባቡሉ ዕልሚ ቀብላልቆውል ዋልዓመል ቢሎ ነው ያስቀመጡት። ከመናገሪም ሆና ከመስራት በፊት ውቀት ቢሎ ስላስቀመጡት አይደለም እስላማዊ ተቋማት ማንኛውም ስራ በእውቀት የምሰራ ስራ ነው ስራ ሚሆነው እንጂ ያለ ውቀት የምሰራ ማንኛውም ስራ ስራ አይድልም እንደ መጅልሳችን ምሁራኖች ማለት ወሳኝ ናቸው ብዬ ነው እኔ ወሳኝ ትርፍ ሳይሆን ሱናም ሳይሆን ዋጅብ ነው ምሁራንን በዚህ በመጅልስ ዙሪያ ማሳለፍ ግዴታ ነው ብዬ ነው እኔ ማደራጀት ሱና ሳይሆን ግዴታ ነው ምሁራን ስንል ሴት ወንድ አዋሊም አካዳሚክ የዲን አላልን ሁሉም ምሁራኖች ናቸው የዲን ምሁራን አለ የአካዳሚክ ምሁራን አለ እንደሁም የተለያዩ ፍልዶች የያዙት የሙስሊም ዶክተሮች ፕሮፌሰሮች ኢንጂነሮች አሉ ይሄንን አውቄን ነው እንደ መጅልስ እየተጠቀምንበት ያለ ነው እንደ ምሳሌ ቢጠቅስላችሁ አልሐምዱሊላህ ይሄ ቤት በምሁራን ምክክር ምሁራንን አማካሪ ባደረገው ነው እየሄደ ያለ ማለት ከላውጡ በኋላ ማለት ነው ራሱን የቻላ ምርጥ ምሁራን አደራጅቶ አማካሪ ቦርድ ብሎ አስቀምጦ በእነሱ እየተመራ ነው ያለ ፕሬዚዳንቱ ራሱ በትላልቅና ታዋቂ ምሁራን እየተከበበና ምሁራኖችን አማካሪ በማድረግ ነው ፕሬዚዳንት ራሱ የሚንቀሳቀስ አሶ ማለት ነው በስራ ካጅ በኩልም ቢታዩ እንዲሁ በምሁራን የተሟላ ሁሉም ዘርፎች በምሁራን የተከበተ የተከማቸ ነው ስል ሞልተዋል በቅተዋል ማለት ሳይሆን ጦሩ ጅምር ነውና የበለጠ ምሁራኖችን ወደዚህ ቤት ገብቶ የራሳቸውን ተቋም እንድሰሩ እንዲያደራጁ እንዲያሳድጉ እንዲያበረታቱ እንዲያስፋፉ ግድ ስለሚሆንባቸው እንሻ አላሁ ተላ በበለጠ በመጪው ምርጫ ውስጥ ሁሉም ሁሉም ሙስልምን ይጠቅማሉ ይመራሉ የምል ከታች ከትምህርት ቤት እና መስጅድ ጀምሮ እንድሳተፍ ተማሪዎች ሳይቀሩ ነጋዴዎች ሳይቀሩ ወጣቶች ሳይቀሩ ምሁራን ብቻ አይደለም ገበሬዎች ሳይቀሩ ሁሉም የምሳተፍበትና የኔ ነው በምል ተቋሙን በአብሮነት በጋራነት በመተባበር በመፈቃቀር በመስማማት በመተጋጋዝ ወደፊት እንዲያድግ የተያዛ እና እየሰራበት ያለ አላማ ነው እንሻላሁ ያዝ ነው መልካም እንግዲህ ቀደም ብለው እንዳሉት በተለይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ ከተቋቋመ በኋላም ተቋማትን ፍቃደ መስጠት መዝግቦ ወደ ስራ ማሰማራት ስራዎችን እየሰራ ይገኛል ሁም ባለ መረጃ ከዚህ ቀደም የኢትዮጵያ እስልምና ጉዳዮች ከመዘገባቸው መካከል የጤና ማህበራት ለምሳሌ በቅርቡ ፍቃድ ያወጡትና ራሳቸውን ችለው ሙስሊም ጤና ባለሙያዎች ማህበር ብለው አቋቁመዋል ና እንደው እንደዚህ አይነት ተቋማቶችን ከማፍራት ለምሳሌ ምሁራኖች በዛ መልኩ ተደራጅተው ቢመጡ የእናንተ አቀባበል ምን ይመስላል ይሄንን ያው ምሁራኖችም ስለሚከታተሉ ልክ እንደ ጤና ባለሙያዎቹ መምህራኖችም ሊሆኑ ይችላሉ እስከዛሬ የነበረው እስከዛሬ ያው መጅሊሱ በዋይ ስላልተቋቋመ መመዝገብ አይችልም ነበረ ፌዴራል ሰላም ሚኒስቴር ሄደው ብዙ መንከራተቶች ነበሩ አሁን ያለወስ ሁኔታ መን ይመስላል ትንሽ እንደሱ እንዲያብራሩል እንሻላ አደረጃጀት ስናየው አደረጃጀት በሙዙ በልክ ማየት ይቻላል ትክክለኛ ቀና አስተሳሰብ ቀና አመለካከት በቅንነት ለሀገር ለወገን ለዲን ለእስላም ለአንድነት ለፍቅር ይምሰሩ አሉ ሁ ጤና ባላሞያዎችም ሆነ የህግ ምሁራን ባላሞያዎች እንዲሁም እንጂነርንጎች ተለያዩ ያዎች ተራጅተዋል አልምዱላ ብልለሚን ይቀጥላሉ ወጣቶች በየክልሉ ምሁራኖች ተደራጅተዋል ሴቶች ተደራጅተዋል በቂ ማለት አይደለም ገና በተጠናከራ መልኩ ይሄዱበታል ነገር ግን በራሳቸው ተደራጅቶ የምመጡትን መጅልሳችንን ሆነ ሀገራችን ለሰላም እንዳልኩኝ በቀናነትና በቅንነት ለመገልገል የምደራጅ ማንኛውም አካል መጅልሳችን ያበረታታል እንዲያበረታታም ጥሪ እያደረገ ነው በቁርአን የተደራጁ አሉ በዕልም የተደራጁ አሉ ዑለማዎች እንዳያችሁ ተደራጅቶ ሀገራችን እያገለገሉ አሁን የተደራጃ ፈትዋ እየተሰጠ ለመስጠትም እየተዘጋጀ በቅርብ ጊዜ ደግሞ በበለጠ በሀገራችን ታይቶ የማይታወቅ ታሪካዊ ኮንፈረንስ ለማስካሄድ እየተዘጋጀ ነውእና ስለዚህ እንዲህ ያሉትን ድርጅቶች መጅልስ ያበረታታል ያጠናክራል ያግዛል ነገር ግን እዚህ ላይ ጥንቃቄ መድረግ የምገባው አንዳንዳችሁ ተቋምነን ወይንስ እስላማዊ ተቋምነን ብሎ በስም እስላም የአፍራሽ ሚና ያላቸው በዚህ አጋጣሚ ጥንቃቄ መድረጉ መጅልስ ይከታተላል ልክ አሁን እናንተ በምታደርጉት መልካም ውይይት ቅድም ያመሰገንኩትን እዛ ውስጥ ራሱ በቀደም አይቻለ የተወራ ሁሉ አንድ በአንድ ሁሉም ሁሉም ገንቢ ሀሳብ እንደሆነ ተረድቻለሁ ሁሉም ማለት ይቻላል ሁሉ ነገር ግን በዚህ ገንቢ ሀሳብ ውስጥ አፍራሽ ሚና የሚጫወቱም የሉም ማለት አይቻልም። ላለፋው ብቻ ሳይሆን ለወደፊትም መልክታቸውን በዛች መድረክ ለመስተላለፍ መሰጃቸውን እዛ ውስጥ ለመስተላለፍ አፍራሽ ቡድኖች የሉም አይባልም በስም የራሳቸውን ፖለቲካ እዛ ውስጥ ለማስገባት የሚሞክሩትም ይታጣሉ ብዬ አላምንም ይህንን ጥንቃቄ እያደረግን ባቀደሙ ሁሉ ገንቢ ሀሳቦችን የሚያመነጩ ምሁራኖችን አይደለ ምሁራኖች ማንኛውንም እስላማዊ ተቋማትን ለመደገፍ ለመገንባት የምደራጅ ሁሉ መጅልሳችን ያበረታታል በጎን እንቆማለን ይምጡ ይደራጁ ይምጡ ይደራጁ ይምጡ ይደራጁ ነው መልካም እንግዲህ ምሁራንን በተለይ መጅሊሱ ከመጠቀም አንጻር ስራ አስኪያጁን ጨምሮ ፌዴራል መጅሊሱ ውስጥ ያሉ እንግዲህ የኢትዮጵያ እስላማዊ ተቋማት ሆነ የኢትዮጵያ ሙስሊሞች ትልቁ ተቋም የኢትዮጵያ እስልምና ጉዳዮች ጥቅላይ ምክር ቤት ነው እና ምሁራኖችን ከመጠቀም ባሻገር በማፍራት ውስጥ እንዲሁም ምን እየተሰራ አለ ለምሳሌ ሀገራችን ላይ አሁን ላይ ትምህርት ቤቶች ላይ ወደ ደቡብ ክልል ምናምን እናስታውሳለን ሙስሊሞቹን በሂጃባቸው በተለያዩ ምክንያቶች መግፋት አለ እና ያ ደግሞ ሙስሊሙ ምሁራኖችን እንዳያወጣ እንዳያፈራ እንቅፋት የሚሆኑ ምክንያቶች ሊሆኑ ይችላሉእና እና እንደው እነዛን እነዛን ከመመከት አንጻር ሙስሊሙ ማህበረሰብ የራሱን ምሁር እንዲፈጥር ያው ተቋሙ ምን እየሰራ ነው የሚለው አሩም ሚዲያ በሰፊ ይረዳል ያቃል ብዬ የሚለው ነውና ኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት በዚህ በአዲስ መልክ ከተደራጃ በኋላ ህጉንና ህጉን መሰረት በማድረግ ፍጹም ሰላማዊ በሆነ መንገድ የማንኛውም ሙስሊም መብት ለማስከበር አላማ አድርጎ እየጠረ መሆኑ ለማንም ግልጽ ነው እንደ ምሳሌነት ብንጠቅስ ኢትዮጵያ አየር መንገድ ዘንድሮ ሀጅ ላይ ያደረገልንን ትብብር ታይቶም ተሰምቶም የማይታወቅ ሆኖ ሳለ እንደዛም ሆኖ ትልቅ ባላ ውለታ ነው ብለን። ሳናልፈው በሒጃብ ፈተና እንዳይገቡ የሚከለከሉትን ሴት ልጆቻችን መብታቸው እንድከበር በግንባር እየታገልን ትላልቅ የሀገር መሪዎችን ጠርተን ሄደንም በመነጋገር መፍትሄ ላይ የደረስነውን ያዋይታችኋል ሙሉ ለሙሉ መፍትሄ አግንተዋል ባይባልም ያጩሃትና ያጫጨታ ዝግ ሁሉ ቀርቶ በመስማማት በመተባበር በመነጋገር ችግሮቹ እየተፈቱ ቀን በቀን እየተሻሻሉ የመጡና የቀሩትም አሉ የቀሩትንም ቢሆን እንዲሁ በውይይት ለምሳሌ ጽምህን ሳትላጭ ፈተና ውስጥ አትገባ የሚል ሁሉ እንዳለ እንደ ኢንፎርሜሽን እንሰማለን እንደ ኢንፎርሜሽን አይደለም ቤቶታም ይኖራል እኛ ጋ ሱሪ አሳጥሪ አትግባ የሚል ሁሉ ኢንፎርሜሽኖች ስላሉ እነኝህ እነኝህን እና የመሳሰሉትን ማለት ነው እንሻአላሁ ወደፊት ቀስ በቀስ ይቀረፋሉ በአንድ ቀን ይሄ የቆያ የዘገየ በእኛ ተቃራኒ የወጣ መመሪያ ነው የነበረ እነሱም የተቸገሩበት ቢኖር ይሄ መመሪያ ካልተቀየረ በጣም እንደሚቸገሩ አይተናል ሆኖም ግን ያም ሆኖ ይህ እኛ መብታችን አሳልፍን ስለማንሰጥ መብታችን ነው ድናችንም ይዝን በሀገራችን ማንኛውም ስራ ውስጥ መሳታፍ የምንችለው የምለው አይደለም በአንድ መስመር ማንኛውም የመንግስት ሴክተሮች ውስጥ በማግባት ግፍት እያደረግን እንገኛለን ለምሳሌ ትምህርት ትምስተር አለ ትምህርት ሚኒስተር በንቃብ እንዳይማሩ በሂጃብ እንዳይማሩ ቀደም ብሎ የተቀረጸ ፖሊሲ ነው ተብሎ ምሁራኖችን ልኬባቸው በሰፊ ተነጋግሮ ያንን ፖሊሲ ካላስቀየርን ምንም ማድረግ አንችልም የምለው ሁሉ ይዞ እየሄደበት ባልበት እስካሁንም እጅ ሳንሰጥኛ እስከ ሰላም ሚኒስትር ሁሉ አቤቶታችን በግልጽ በጋሃድ በአደባባይ አቅርብን ሰላም ሚኒስትር ራሱ እኛ በሶስትዮሽነን ሰላም ሚኒስትር ትምህርት ሚኒስትር መጅልስ ሆንን ቁጭ ብለን እንወያያለን በሚል የተለያየንበት አጋጣሚም ነበረ በቅርብ ጊዜ ማለት ነው ስለዚህ ጥያቄያችን አላቋረጥንም ያው በአንዴ ሁሉም ነገር መልስ ያገኛል ብሎ ሳይሆን በሂደት ሙሉ ለሙሉ መብታችን እኛ ትልቁ ተቋሙ ህጋዊ ተቋም ሆኖ ከተመሰረተ ዛሬ አይደለም የቀረበ ይሄ ጥያቄ የቆያ ነው ቀስ በቀስ እየተመለሰ አሁን ያለንበትን ደረጃ መንግስትን የምናመሰግንበት ደረጃ ደርሰዋል ስለዚህ ቀስ በቀስ ይመለሳል መብታችን በአላህ ፍቃድ ሙሉ ለሙሉ ይከበራልና እኛም ተከታተለን እናሰልጽናለን የምንል ነው ይዘን ያለ ነው መልካም ጀዛካላ የመጨረሻ ጥያቄ ላርገውና ምናልባት እንግዲህ ሙራኖች በኢስላማዊ ተቋማት ላይ ያላቸውን ሚና በተመለከተ ሀሩ ሚዲያ ላይ ባዘጋጀው ፕሮግራም ላይ ከተነሱ ሀሳቦች መካከል ኢስላም ላይ ያሉ ወይም ኢትዮጵያ ሙስሊሞች የሚገለገሉባቸው ተቋማት ጥቂት ናቸው ከሌሎች እምነት አንጻር የሚሉ ሀሳቦች ተነስተዋልና ምናልባት እንደው እነዛን ተቋማቶች ከማሳደግ አንጻር ከሌሎች እምነቶች አንጻር አሁን የኢትዮጵያ ሙስሊም ግማሽ ያህሉ እንግዲህ የኢትዮጵያ ህዝብ ቁጥር ግማሹ ሙስሊም ነው ተብሎ ይታሰባል እና በዛ እነሱን የሚመጥን የተቋም ቁጥር ከመፍጠር አንጻር እንደው የኢትዮጵያ እስልምና ጉዳዮች ምን እየሰራ ነው የሚለውን ብንመለከት ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከመጅልስ ውጭ ያሉትን ተቋማት በማሳደግ ላይ ትኩረት አድርጎ ራሱን የቻለ ዘርፍ እና በትላልቅ ባላሙያ ምሁራን የሚመሩ አደራጅቶ ራሱን የቻለ ጽፈት ቤት ከፍቶለት በሀገር አቀፍ ደረጃ እየሰራ ይገኛል በዚች በቅርብ ጊዜ ውስጥ እንበል ርክብክቡን ከጨረስንና ምናምን ብዙ ኬት እንደተነሰን ለህዝባችን አዲስ ነገር አይደለም ራሱ ወደ ሁላት ብልየን የምጠጋ ኢዳ ለመክፈል ወደ ስድስት ወር ነው የወሰደብን ስራ አችን ውስጥ እንዳንገባ ሰንካላ ሆኖብን የመሳሰሉት ችግሮች ውስጥ ነው የነበር ነው ግን ወደ ስራ በቀጥታ ካገባን ከአንድ አመት በፊት የጀመርናቸው ስራዎች አልሐምዱሊላ አሁን በጣም ውጤታማ ሆኖ እየመጡ ነው ቢያንስ አሁን በሀገር ደረጃ ሙሉ ዳታ እጄ ላይ ለአሁን ለዚች በተጠየቁ ድንገተኛ ጥያቄ ሙሉ ዳታ ባይኖረኝም እንደ ግምት መቶበላይ 200 በላይ በዚቹ በአጭር ጊዜ ውስጥ አዳድስ ድርጅቶች እንደተደራጁና ከበፊቱ ጋር ስታሳብ ቀላል የማሆኑ ተቋማት አለ ሆኖም ግን እንደ ብዛታችን አንጻር እንደ ሌላ እምነት አንጻር ስናነጻጽር ዜሮንን ማለት ይቻላል ዜሮንን ማለት ይቻላል ስለዚህ እኛ ይሄንኑ በደንብ ተረትን ለወደፊት ኢንሻ አላሁ ተዓላ ይህንን ተቋማት ኢንሻአላሁ ተዓላ በሀገራችን እስከምበቃ ድረስ ለመደራጀት አላማ አድርገን ቅድም ኑና ተደራጁ ማስተላለፍ የፈለግኩት ይህንኑ መሠረት በማድረግ ነው ኢንሻአላሁ ተዓላ አሁን ቅንነት አለ ቀናነት አለ ቢሮክራሲ የለም ቀስ በቀስ ኢንሻአላሁ ተዓላ ትልቅ ለውጥ ለውጥ ነው ያገኘነው ትልቁና ዋነኛው ሀገራችን ሰላም ሰላም አላ አድርገንና ይህ ሰላማችን ዘላቂ ከሆነና ዳር እስከ ዳር ኢትዮጵያ በሰላም ወደ ልማት ፊቷን ከመለሰች እንሻ ተቋማችንም በዛው አንፃር እንሻ አላሁ ብለን እንጠብቃለን ነው እንሻ አላሁ መልካም እጅግ በጣም አመሰግናለሁ የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት የክብር ዶክተር ሺ ሀጅ ብራሂም ቶፋ እንግዲህ እኛን አክብረው ጥያቄዎቻችንን መልሰውልናል እንደው ምናልባት በመጨረሻ እርስ የሚያስተላልፉት መልእክት ለኢትዮጵያ ሙስሊም የሚሉት ካለ እኔ በበኩሌ እጅግ በጣም እያመሰገንኩ ጥያቄዎችን ጨርሻል የሚያስተላልፈው መልእክቶች እንደ ኢትዮጵያ ብዛት ብዛት አለውና እንደ ኢትዮጵያ ሙስሊሞች ብዛት ብዛት አለኝና በስች በአጭር ደቂቃ ያው ቀንጨብ ከማለት ውጭ ከማድረግ ውጭ ይሰፋልና በእውነት ሀሩም ሚዲያ ወዳለው እኔ ሐቂቃ ነው ለምን ስትል በግሌ ምንም ያደረገልኝ ነገር የለም ለሙስሊሙ ሲተጋ ያየሁት እንደ ኢትዮጵያ እንደ አንድ የሙስሊም መሪ ምስክርነት የምሰጠው እኔ ሀሩም ሚዲያ ያኔ ጭንቅ በሆነበት ጊዜ መጀለሳችን ባልነበረበት ጊዜ የሃሩም ሚዲያ ዋና ዳይሬክተር ያደረገውን ትግል ሁሌ ትዝ ይለኛል ለሌት ሁሉ እንቅልፍ ያጣበት ጉዳይ ነው ስለዚህ ሃሩም ሚዲያን ደግሜ ማመስገና ወዳለው እንዲሁም ደግሞ ሌሎችም ሚዲያዎች ለሌሎች በተለይ ሙስሊም ሚዲያዎች የዚህን አርአያ ተከትሎ እንዲሁ ለሙስሊም ተግቶ በቅንነት እንዳንዶች ሙስልም ላይ የሚሰሩም አይታጡም ለሙስሊም ለአንድነት መስራት ስገባቸው አፍራሽነት የምሰሩም እንዳሉ ብናቅም እነሱንም ቢሆን ነገ ከነጎዳ ይመከራሉ የሚል ግምት ይዘን ስለዚህ ሁሉም ሚዲያዎች ልክ የሀሩም ሚዲያ አርአያ ሆነው እንድሰሩ በዚህ አጋጣሚ ለመምከር ወዳለው በተረፈ መጅልሳችን ኮርቶ ቃና ብሎ መብቱን አስከብሮ አክብሮ ለወደፊት ይቀጥላል ለአዲሱ ምርጫ እየተዘጋጃ ነው ምርጫ ላይ ደግሞ እንሻ አላሁ ሁሉም ይሳተፋል ሙሉ ንጹህ ሰላማዊና ፍትሃዊ በሆነ መልክ ኢንሻአላሁ ተዓላ ሀገራችንን መጅልሳችን የምመጥኑ ዑለማዎችና ምሁራኖች የበለጣ ወደዚህ የሚሳተፉበት አጋጣሚ ይኖራል ብዬ ነው የምገምተው እዛ አላህ በሰላም ያድርሰን ሀገራችን አላህ ይጠብቅልን

ምሁራን መጥቶ ስራ ለስራ ቢል እኛ ዝግጁንን ያሉበት ነበረን እንግዲህ ይህ ትልቅ ለውጥ ነውእና ሁሉም በቻሉ ሙስሊሙን ለማገልገል ሊነሳ እንደሚገባ ነው ስለተከታተላቸው እንጂ ከልብ እናመሰግናለን የነበረን ፕሮግራም ይመስል ነበር ኢትዮጵያ ሙስሊሞች ዘንድ የነበረውን ከፍተኛ የመረጃ ልውውጥ ክፍተት ለመድፈን ለአመታት ተክተናል። በጦርነት መሃል በተጎዱ ሀሪማዎች መድረሳዎች ሳይቀር እየተገኘን ለተረፉት መጽናናትን ለታመሙት ህክምና አጀላቸው ደርሶ ወደ አኬራ ለተሻገሩትም የኡማውን ዱዓ ስናሳልጥ ከርመናል ድሎቻችንን ዘግበን በደሎቻችንን አላለፍንም ደስታዎቻችንን ለማብሰር በታተር ነው ልክ ፊትናዎቻችንን ለመጋፈጥ አልሰነፍንም አሁን ደግሞ የአገልግሎት አድማሳችን እየሰፋ ሐሩን ዳእዋ ሀሩን ወቅታዊና ሀሩን ፕላስ ብለን በሶስት የዩቲዩብ ቻናሎች የሚመሩ በሁሉም የማህበራዊ ሚዲያ ፕላትፎርሞች ማለትም በፌስቡክ ቴሌግራም በቲክቶክ በዋትሳፕ በሁሉም አማራጮች በሙሉ አቅማችን ማውን በመረጃ በደዋና በሁለገብ ሚዲያ ግብአት የሚካድሙ የህፃናት የታዳጊዎች የወጣቶች የአዛውንት የሁሉም የህብረተሰብ ክፍሎችን ፍላጎት ያማከሉ ዝግጅቶችን አሰናተን መጥተናል አላማችን በሙስሊሙ ማህበረሰብ ዘንድ የመረጃ ክፍተት እንዳይኖር ምትጋት ነው ሐሩን የናንተው ድምፅ